ዩኒቨርሲቲ የሚሰራው ለህዝብ ነው። ህዝብ ነው ዩኒቨርሲቲውን የሚሰራው። ያው አንድ ዩኒቨርሲቲ ማህበረሰብ ውስጥ እስከሚገኝ ድረስ አለመረጋጋት ኮንዲሽኖች ሲነሱ በአንድም በሌላ መልኩ ዩኒቨርሲቲ ይረብሻል፣ ይታወቃል። እና በእለቱ ኦልሞስት የተነሳው ነገር ዩኒቨርሲቲን በአንድም በሌላ መልኩ የረበሸው እንደነበረ፣ እኛም መማር ማስተማሩን በስርዓቱ እያስኬድን ረብሻው እስከተነሳበት ደቂቃም ጭምር ድረስ ሁሉም ሰው ያለምንም መረበሽ እያስተማርን ነበር፣ እንደ ኮሌጅም እንደ ዩኒቨርሲቲም። ችግሩ እዚህ ግቢ ዩኒቨርሲቲ ውስጥ የተፈጠረ ባይሆንም ጉዳዩ ወደዚህም ተዛማጅ ስለሆነ በግቢ ደረጃ ሁለት የግብረ ኃይል አቋቁመናል። ኖርማል ይህን ስራ ሊያስፈጽምና ሊመራ የሚችል አንደኛው መማር ማስተማሩ ወደ ኖርማል ትራክ የሚያስገባ አንድ ግብረ ኃይል ኮማንድ ፖስት አለ። ሁለተኛው ከመማር ማስተማር ውጭ ያሉ አጠቃላይ የስራዎችን፣ የአስተዳደር ስራዎችን፣ የጸጥታ ሁኔታዎችን፣ የተማሪዎች አገልግሎት ስራዎችን፣ ሕክምና እና መሰል ጉዳዮችን የሚያስተባብር ሁለተኛ ግብረ ኃይል አለ። ሶስተኛው ሴንትራሊ ከዩኒቨርሲቲ ከስትሪንግ ኮሚቴ ጋር በጋራ በመሆን አሁን እኛ ያለንበት ኮማንድ ፖስት ሁለቱንም ኮማንድ ፖስቶች በማቀናጀት ስራዎችን ወቅቱን ጠብቀው ያለምንም እንከን እንዲፈጸሙ እያደረግን ነው ያለ ነው። ወራቤ ከተማ በተፈጠረው አለመረጋጋት የተነሳ እና በተያያዥ ጉዳዮች በተደራረቡ የበዓል ቀናት ምክንያት የመማር ማስተማር ሂደት የመቆራረጥ ሁኔታ ይታይበት ነበር። ይህን የመቆራረጥ ሂደት እና ያለመረጋጋቱ መማር ማስተማሩ ተጽዕኖ ስር ሰዶ እንዳይሄድ ያው ዩኒቨርሲቲው ራሱም እንዳለ እንደ አመራር እንደ ኮሌጅ ዲንም ከሚመለከታቸው አካል ጋር ተባብረን ግብረ ኃይል ተቋቁመ ራሱ ተማሪዎቻችን ያው ያልመጡ ተማሪዎች ማለት ነው፣ ምናልባትም ስጋት ላይ ያለባቸው አንዳንድ ተማሪዎች ተመልሶ ትምህርታቸው እንዲገቡ ሙሉ በሙሉ ስራ እየሰራን ነበር። እስካሁን ድረስ ያው ወደፊትም እየሰራን ነው የምንገኘው። እያንዳንዱ ተማሪ በእያንዳንዱ ዲፓርትመንት ተሰራጭቶ የሚገኝ ተማሪ በገባበት የትምህርት ዲፓርትመንት በስነ ስርዓትና በአግባቡ እንደ ድሮ እንደ ኖርማል ኮንዲሽኑ እየተማረ እንደሆነ አይቻለው። ትላንትና ሁለተኛ ዓመት ተማሪዎች ደግሞ የፋይናል ፈተናቸውን በስነ ስርዓት ወይም በስኬጁሉ መሰረት እየወሰዱ ነው። አሁን ሙሉ ለሙሉ በሚባል ደረጃ የመማር ማስተማሩ ተጀምሯል። ተማሪ እርስ በእርሱ ይዋደዳል። አስተማሪዎችም ከተማሪዎች ጋር ያላቸው ሁኔታ ልክ የእናትና የአባት የእህትና የወንድም ነው። በጣም ደስ የሚሉ አስተማሪዎች ነው ያሉን። እነሱም የማስተማር ፍላጎት በጣም አላቸው። እኛም የመማር ፍላጎት አለን። የመጣንበትን ፐርፐዝ እያሳካን ያለ ነው። እንደ በፊቱ እንደነበረው ሁኔታ ላይ ያለ እንደ ተማሪ ህብረትም በግቢው አጠቃላይ በተማሪዎች አገልግሎትም ዙሪያ ተጣርፎ ምን ተብሎ አሁን ኖርማል ሰላማዊ የመማር ማስተማር ሂደቱን መቀጠሉን ያሳያል ማለት ነው። የተፈጠረው ችግር ያልተጠበቀና ያው ድንገተኛ ነበረ። ነገር ግን ያው መማር ማስተማሩ እንዳይቋረጥ የራሳችንን አስተዋጽኦ አድርገናል። አሁን ባለው ሁኔታ የመማር ማስተማሩ ለበዓል ከተንቀሳቀሱት ተማሪዎችና አንዳንድ ባለመረጋጋቱ ጤናቸው ትንሽ መስተጓጎል ከተፈጠረባቸው ተማሪዎች በስተቀር መማር ማስተማሩ እየሄደ ነው ያለው። በዚህ መሰረት ከአንድ ቀን ሁለት ቀን የክላስ መቆራረጥ በስተቀር ወደ ኖርማል መማር ማስተማር እስኬጁላችን ተመልሰን የባከኑ ጊዜያትንም አካክሰን መማር ማስተማሩ በአግባቡ እየተሰጠ ያለበት ሁኔታ ነው ያለው። ፈተና ፈታኝ የሆኑትንና ክላስ የነበራቸው መምህራንን ወደ መማር ማስተማሩን ወደ ኖርማል እንዲመለስ እነሱን በማስተባበር ወደ መማር ማስተማሩ እንዲመለሱ አድርገናል። እያንዳንዱ የአጥብ ቁጥጥር እየተደረገ በተባለው የግብረ ኃይል አለ። ልክ ከዲፓርትመንት ሄዶችን በምናበብና ከመምህራኖቻችን ጋር በምናበብ በጥሩ ደረጃ ላይ ይገኛል። ለመማር ማስተማሩ የማጠቃለያ ፈተናው ከአለመረጋጋቱ በተያያዘ በፊዚካሊም የተጎዱ ምናልባት ሳይኮሎጂካሊም የተጎዱ ተማሪዎችን በልዩ ትሪትመንት በሜካፕ ጭምር ክላሶች ተካክሰው ተማሪዎቻችን በአግባቡ እየተማሩ ያሉበት ሁኔታ ነው ያለው እና ዛሬ እንደውም ቅዳሜ እንትን የመጣ ነው እሱን ለማካካስ ነበር። መምህሮችም የሚፈልጉትን አስተምሯሉ። ከእነሱ የሚጠበቀውን ነገር ከእኛም በቃ ምንም ነገር መረበሽ እንደሌለብን ትምህርታችን አንድና አንድ የመጣ ነው ለአላማ እስከሆነ ድረስ ያው አላማችንን ማስቀጠል እንዳለብን እናምናለን። ሞር መማር ማስተማር ላይ ፎከስ በምናደርግበት ጊዜ እስልምና እምነት ተከታዮች በዓለም ስለነበረ ከዚህ ቀደም እንደሚኖረው ሁሉ መንጠባጠቦች ነበሩ። ያ መንጠባጠቡ ደግሞ አሁን እየቀነሰ ኦልሞስት 100% በሚባል ልኩ የመማር ማስተማሩ በሰላም በውጤታማነት እያስቀጠልን ያለንበት ሂደት እንዳለ ለማግለጽ ላኪ ነው። እንደሚወራ አይደለም ነገሩ። ያው ግቢ ውስጥ ያለው ነገር ሁላችንም ወጥተን እንደምናየው ሰላም ነው ያለው ነገር ግቢ ውስጥ ያለው እና ተማሪዎቻችንም በዚህ ልክ ክላሳቸውን እየተከታተሉ ነው። መምህራኖችም ጉዳዩን በዚህ ልክ ተረድቶ ክላሳቸውን እያስተማሩ ያሉበት ሁኔታ ነው ያለ። ሌላኛው አጠቃላይ ከዚህ ከፈተና ጋር በተያያዘ ፈተናም በቀን 28/08/2014 የሁለተኛ ዓመት ተማሪዎች አጠቃላይ ፈተና
አንደኛ መንፈቅ አመት የማጠቃለያ ፈተና ይሰጥ ነበር። የተጎዱና አንዳንድ ሁኔታዎችን ታሳቢ ማድረግ የሁለት ቀን ማሻሻያ ተደርጎ በቀን 26 ነበር ወደ ቀን 28 እንዲሸጋገር ተደርጎ ፈተና ስኬጁሉን በተያዘለት ጊዜ ገደብ ያለምንም እንከን እየተሰጠ ይገኛል። ሁሉም በሚባል ደረጃ ላይ ከሁለት ሶስት ተማሪዎች ጋር መስቀል። ይሄ ደግሞ በኖርማል ሲቹዌሽን የሚደረግ ጉዳይ ነው። አንድ ተማሪ ታመም ሊሆን ይችላል፣ ሳይመቸው የቀረ ሊሆን ይችላል። ዝሮ ዝሮ ግን ያው ሙሉ በሚባል ደረጃ ላይ ተማሪዎቻችን ፈተና ላይ ተቀምጠዋል። ሬጅስትራር እንደውም ሌላ አዲስ አመልካች በራሳቸው ከፍለው የሚማሩ ተማሪዎችን በቁጥር 1000 የሚሆኑ ተማሪዎች አመልካቾችን ማመልከቻ የመቀበል የመዝገብ ስራ እየሰራ ነው ያለው። ስለዚህ የተለያየ ነገር ምጽፈውን የተለያየ ሐሳብ ውስጥ ያለው በተለያየ አጀንዳ ውስጥ የሚገባውን ተማሪ አቀርበለው ቢልመክረው ቢንገስጸው ፈረብና ሲዘው ይመለሳል። ነገ ለኛም ለራሱም ለሀገሩም ጠቃሚ ነው ይላል። በዛ ረገድ ነው የተወያየነው። ስለዚህ ተማሪዎቻችን ለኛ ቅርብ ናቸው ብለን እናስባለን። በፈጠርነው ወርነስ አንጻር ለዲፓርትመንት ሄዶቻቸው ለኮሌጅም ጭምር አድራሻውን ለተተላውጣናል። በዛ ረገድ ሁሉ ጊዜ ግብ የሆነ ቅርብ የሆነ ውይይቶችን እያደረገን ክትል ያደረገን መማር ማስተማሩ አሁን ካለው ነባራዊ ሁኔታ አንጻር በዛው ልክም በተሻለ መልኩ ለማስቀጠል ጥሩ ነባራዊ ሁኔታ ነው ያለን ለማተውዳለሁ። ከመደበኛ የተማሪዎች አገልግሎት ስራ አንጻር የካፌ የምግብ አገልግሎት፣ የመኝታ አገልግሎት እንዲሁም የክሊኒክ አገልግሎትና የግቢ ጸጥታና የተማሪዎች ደህንነት አገልግሎት የመስጠት ነው። ግጭቱ ከተፈጠረበት ጊዜ አንስቶ ለተማሪዎች መሰረታዊ የሚባሉ አገልግሎቶች ዩኒቨርሲቲው የሚሰጣቸው የመኝታ፣ የምግብ፣ የውሃ አቅርቦቶች የትኛውም አገልግሎት ዩኒቨርሲቲ ውስጥ አልተቋረጠም። የመዘየት ነገር ነበረው 10 ተኩል የነበረው 12 ተኩል ያው ከነበረው ችግር አንፃር የተወሰነ የመዘየት ነገር ነበረው እንጂ የመቅረት እንደዚህ የመቆም ምናምን ነገር የለውም ነበር። ከዛ ቀጥሎ ባሉት ቀናትም ቁርስ፣ ምሳ፣ እራት በመደበኛው ሰዓታቸው ተማሪዎቹ እንዲያገኙ ተደርጓል። ያልጋ የመኝታ አገልግሎት ቢሆንም አልተቋረጠብንም። ሁሉም የተቋረጠብን ነገር የለም። ሁሉንም በአግባቡ እያገኘን ነው። ሙሉ በሙሉ ፋሲሊቴት ክፍት ነው። ተማሪ አገልግሎት እያገኘ ነው። እንደው ከበፊቱ የተሻለ ምክንያቱም ግቢውም የራሱ ኮማንድ ፖስት አቋቁሞ ኮሚቴዎችን አቋቁሞ እየተንቀሳቀሰ ኮሚቴዎቹ ከሌሊቱ 12 ሰዓት ይገባሉ እስከ ምሽቱ 7 ሰዓት 8 ሰዓት ድረስ እየቆዩ ለተማሪዎች አገልግሎት የሚሰጥበት ሁኔታ ቼክ እያደረጉ አገልግሎት ደግሞ እየሰጠ ያለው ነው። ተቋም አገልግሎት ቦታ መስጫ ቦታ ላይ ደግሞ በዛም ላይ ርማት እየሰጡ በየቦታው ላይብረሪም ሆነ ከ24 ሰዓት ክፍት ነው። የተለያዩ የተማሪዎች አገልግሎት የሚያገኙበት ከበፊቱ የተሻለ ነው። ተማሪዎች እያገኙበት ያለው ማለት ነው። ሌላ ከሕክምና አገልግሎት አንጻር የሚታመሙ ተማሪዎችን አገልግሎት ይሰጣል። ከሌሊቱ 8 ሰዓት ድረስ የግቢው የአምቡላንስ አገልግሎት የተማሪዎች ክሊኒክ የመጡ ተማሪዎችን ፈጥኖ ወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሄደው የመጀመሪያ ደረጃ ሕክምና እንዲያገኙ የተደረገበት ቀላል ጉዳት የደረሰባቸው ተማሪዎች ወደ ዶርም መጥተው አገልግሎቱን እንዲያገኙ ነው የተደረገው። የመኝታ አገልግሎትም የምግብ አገልግሎትም የሕክምና አገልግሎት የመዝናኛ አገልግሎትም ግቢ ላይ የሚሰጡ አጠቃላይ አስተዳደርታዎች ያለምንም እንከን ምንም መቆራረጥ ሳይኖርበት ወይ ሳይስተዋልበት እየተከናወኑ ያሉት። ከዚህ በተጨማሪ የግቢው ማኔጅመንት ሆስፒታል የነበሩ ተማሪዎችን በእለቱ ሄደው 6 ሰዓት ድረስ ፎካል ፐርሰን ጭምር ከዚህ 2 ፎካል ፐርሰን ክትትል የሚያደርግ የክሊኒኩን ኃላፊና ሌላ አንድ ነርስ ጨምሮ ርብርብ አድርገው አሁን ባለው ሁኔታ አብዛኛው ተማሪ ድኖ ወደ መደበኛ ትምህርቱ የተመለሰበት፣ ለነዚህ ደግሞ አሁን ላልዳኑ ልጆች የቲዩቶሪያል ልዩ ክፍል እንዲዘጋጅላቸው አመራር ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። እግዚአብሔር ይመስገን አሁን ያለንበት ደረጃ እንደ ግቢ ከአሙሱ ጋር ከነበረው ክስተት ጋር ሲነጻጸር አሪፍ ነገር ላይ ነው ያለነው ለማለት ያስደፍራል። በተለይ የኛ ተማሪዎች ከኛ ጋር አብረው እየሰሩ ስለሆነ በእኔ እምነት የኛ ተማሪዎች ይሄን ነገር ማስተባበል አለባቸው ብቻ ሳይሆን የዩኒቨርሲቲያቸውን ገጽታ መናገር አለባቸው። አንዲትም ቁርስ በአንድም ተማሪ ተጓድሎ ያቀርብ የተኛው ማካል ማጣራት ይችላል የተኛው ማካል። ስለዚህ የኛ ተማሪዎች በዚህ ረገድ ሁነኛ መስክር መሆን አለባቸው የሚል እምነት አለ። ይሄን ጉዳይ የሚያጋልጡት ያገኘን አይደለም የሚለውን ተማሪ አጋልጦ ሌላው ተማሪ መስጠት አለበት። ሚዲያ የተማሪን አይምሮ ይቀይራል። ተማሪዎች ገና በፋሪ ያሉ ነገሮችን ማስተዋል አቅማቸው በተወሰነ መልኩ ኮምፕሮማይዝ በሚሆን ደረጃ ላይ ያሉ ናቸው ይታወቃል። ነገር ግን ይሄን ተማሪ ተጠቅሞ የራሱን መሰላል ማለፍ የሚችል ሰው አለ። ነጋዴው
ሶሻል ሚዲያ ላይ በጣም ብዙ የተባሉ ጉዳዮች አሉ። ኖርማሊ እዚ ያለውን ጉዳይ ያላገናዘው በጣም ውስብስብ ይሆኑ ወይም ደግሞ የበለጠ ችግር ሊፈጥሩ የሚችሉ ጉዳዮች ተማሪነን በሚል ሽፋን የሚተላለፉ አሉ። ሌላም ቦታ ላይ ሶሻል ሚዲያ ላይ ያሉ አካላት ተገቢ ያለው ነገር ሲያስተላልፉ የነበረ ነገር ነበር። እሱ አክቹዋሊኛ የሚገልጽና ትክክል ያለውን እንደሆነ ማስገንዘብ ፈልጋለሁ። እንደ ሀገርም አንዳንድ ፖለቲከኞች ሀገር እንዳይረጋጋ የሚፈልጉ ድብቀት እንዳያላቸው ሰውን በማባላት ሰውን በማጣላት አካባቢውን በማጠልሸት ከዚህ ቀደም የነበረውን ሰላም በመንጠቅ ትርፍ የሚያገኙ ብዙ ግለሰቦች እንዳሉ በአንድም በሌላ መመልከት ይቻላል። ተከሰተው ተከስቷል። በዛ ልክ ምን መፍትሄ እንፈልግ ተብሎ ወይም የመፍትሄ ሀሳብ እያቀረቡ መወያየት ቢሆን ደስ ይለኛል። ማህበራዊ ሚዲያ መጠቀም ግን አሁን እየታየ ያለው እንትን ያለውን ማጧጧፍ በቃ ማጋነን ነገር ነው እና እሱን ብዙም አልደግፈውም። ህብረተሰቡ ማንም ሰው አንድ ማረጃ ሳገኝ ምንጩ ከምንድን ነው ብሎ ማጣራት ያስፈልጋል። ኮንሱም ከማድረጋችን በፊት የትኛው ማረጃ ሲደርሰን ምንድን ነው ትክክለኛ ነው ወይ አይደለም ብሎ መረጋጋት አላፊነት አለብን ማለት ነው። በማህበራዊ ሚዲያ ላይ የሚከሰተው ነገር አልባልታ ወሬ ነው፣ ግን እውነታውን በአይናችን ስለተጋፈጥን ፖሲብል ነው፣ በቃ የማይሆን ነገር ነው። እኛን ለማደፍራስ ለማበላሸትና ካለን አላማና ከግባችን እንድንወጣ በፖለቲካው እንድንጨማለቅ የሚደረግ ነገር ነው። እንደ ተማሪነቴ እንግዲህ ብዙ ምን ከፌስቡክ የራቁኝና ፌስቡክ ስማልጠቀም፣ ግን የማየው አብዛኛው ሰው በቃ ምንም ሳያውቀው ግን የፖለቲካ ቁማር መጫወት የሚሆን ተማሪ አለ። ጊዜውን በፌስቡክ በቴሌግራም ያልተለያዩ አሉባልታ ቪዲዮዎች ምናምን በመውረድ ዩቲዩብ በመጠቀም ዝም ብሎ በቃ አሉባልታ ቱሪና ፈየቅ እሱ ተሸብሮ ተማሪ የሚያሸብር ተማሪ አለ። እሱን ትተን ወደ ጠቀምን ላይብረሪው ዲጂታል ዋይፋይ ገጥሞልና በሱ መጻፍ እየወረርን የተገጠመልን መጻፍ እንደወረር ብንጠቀምበት ስለሆነ እሱን እየጠቀም ብናያል። እና ይሄ አሉባልታ ቴሌግራም ዋይፋይ ዩቲዩብ ምናምን ውሸት እንደሆኑና ማንኛውም ሰው በፈለገው ሰዓት በፈለገው ጊዜ የራሱን ሀሳብ መልቀቅ እንደሚችል ተረድተን ከነሱ ብንርቅና ወደ ትምህርታችን ወደ የሚያስፈልገን ነገር ወደ መጣንበት አላማ ብንጠጋ ብዬ አስባለሁ። እነዚህን መረጃዎች ተማሪው ማለት እውነታውን ያውቃል። ግቢ ውስጥ እየኖረ ነው ያለው ተማሪው ውጭ ላይ የሚካሄደውም ነገር ውሸት መሆኑን ያውቃል። ይህን ስለሚያውቅ ውጭ ላይ ያሉትን መረጃዎች ሼር አለመደራረግና የግቢውን ሁኔታ ውጭ ላለው ሰው ማሳወቅ ሰላማዊ መሆኑንና እርስ በርሱ ተዋዶ ሰላሙን መጠበቅ አለበት ብዬ አስባለሁ። ቤተሰብ መሬቱን እያስያዘ ገበሬ ከሆነ በሬውን እየሸጠ ልጄ የሆነ ነገር ግብ ላይ ይደርስልኛል በማለት የሚማር ተማሪ፣ ጥቂቶች አክቲቪስቶች የእኛን ችግራችንን በፖለቲካ ቁማር ለመቆመር የሚጠቀሙበትን ነገር ማክሸፍ ተረባርበን አለብን ብዬ ነው የማስበው። ይህ ደግሞ በአሁኑ ሰዓት ደግሞ ሞር በአሁኑ ከረንት ሌሹ ስናይ አገራችንም በሃይማኖት ለመበታተን እየታገሉ ነው። አሁን ጎራቢ ዩኒቨርሲቲ ያልፈጸመውን ፈጽመዋል ተብሎ በተለያዩ ማህበራዊ ሚዲያ ላይ ይለቀቃሉ። እኔም ደግሞ እንደ ተማሪ ብረት የተለያዩ ሚዲያዎች ደውላሉ፣ እኔ ጋር ደውሎ ያልሆነ ነገር ያልሆነ መረጃዎች እንዲያርግታቸዋል፣ ተማሪ እንዲሆኗል፣ እንዲሆኗል፣ ውሸት ማለት ነው። በቃ ለምን እውነታውን አናወራም? እችን ሀገር ለማስጠበቅ ከተፈለገ ለምን እውነታውን አናወራም? ለሶሻል ሚዲያ ማለት ነው። እዚህ ግቢ ውስጥ አሁን ብዙ ነገሮች ተብለዋል። ግቢው ተቃጥሏል፣ የሆነ ነገር ተብሏል፣ የሆነ ነገር ተብሏል ምናምን ነገር ግን እኔ ሰዎችን አድቫይስ ማረገው ምናልባት የግቢውን ዌብሳይት ማየት፣ ከዛ በተጨማሪ ግቢ ውስጥ ያሉ ተማሪዎች አሉ እነሱን ማናገር፣ ከዛ በተጨማሪ ደግሞ መጀመሪያ መረጃው እውነተኛ ነው ሀሰተኛ ነው የሚለውን አንድ ሚዲያ ብቻ ለምን እንሰማለን? ማለት ከተለያዩ ምንጮችን ብንወስድ ምናልባት ሚዛናዊነት ላይ እንደርሳለን ብዬ ነው ማስበው። አሁን ላይ በተለይ ዩቲዩቦች ላይ በጣም ከፍተኛ የገንዘብ ተከፋይነት ስላለና ሰው ደግሞ በባህሪው ከጥሩ ዜና ይልቅ ለመጥፎ ዜና የተሳበ ስለሆነ አንዳንድ ትንንሽ ችግሮችን በጣም ኤግዛጅሬት የማድረግ የማግነን፣ የተፈጠረውን እንዳልተፈጠረ ያልተፈጠረውን ነገር ተፈጥሯል በማለት ሰው አቴንሽኑን ወደዛ እንዲስብ በማድረግ በጣም ብዙ እዚህ ዩኒቨርሲቲ ላይ ያልተከሰቱ ነገሮች ተከስተዋል ተብሎ ማህበራዊ ሚዲያ ላይ ሲወዛገብ ሰው በጣም ብዙ ነገር ሲሆን አይተናል። እና ይሄ እኔ በጣም የሚያሳዝነኝ ነገር ነው። እነዚህ ተማሪዎች ደግሞ ቤተሰቦቹን በማያውቋቸው ራሳቸው ተማሪዎቹን በማያውቋቸው የራሳቸውን ሀሳብና ንግድ ትርፍ በሚፈልጉ ስውር ኃይሎች አጀንዳ እየተቀበለ ተማሪን የማረበሽ ስራዎች ይሰራሉ። ኮመን ያለ ነው እኛ ሀገር ውስጥ። እና እጅግ የሚያሳዝን በጣም ጎበዝ ተማሪ ነው የምትለው ነገሮችን ሚዛናዊ አድርጎ ማየት ይችላል የምትለው ተማሪ ሁላ እየተረበሸ እንዲቀር የተደረገበት ሂደት ነበር እኛ ግቢ ላይ የነበረው። ያው እንግዲህ እዛ ሆኖ ከሚዘግቡ እዚሁ በአካል መጥተው ያለውን ሁኔታ በመረጃ ህዝቡን ሌላውንም የተማሪ ወላጅ ባያደናግሩ የመገናኛ ብዙሃን ስነ ምግባር ቢከተሉ የተሻለ ነበር። አንድም መጥቶ እዚህ በአካል ያለውን ባላየበት በሰሚ በሶሻል ሚዲያ በሚያገኘው መረጃ ለተማሪ ወላጆች እንዲህ አይነት የተወዛገበ
ያልተጣራ የመገናኛ ብዙሃንን የመገናኛ ብዙሃንን ስነምግባር ያልተከተለ ሆኖ ስላገኘ ነው። ይሄን የምንለው እዚህ መጥተው ተማሪውን በአካል ጠይቀው ቢሆን በስልክ ነው የሚሉት፣ ምናልባት አገኘን የሚሉት መረጃ ያ እዚህ ያለውን ተማሪ በመማር ማስተማር ያለውን ተማሪ በየዶርሙ ሄደው ያን ተማሪ ትሬስ አድርገው ከዛ ተማሪ የተገኘ መረጃ ከሚመለከቱት አካል የተገኘ መረጃ ተጠናክሮ ቢሆን ያው ስራቸውን ሰሩ ብለን እንዳለን፣ አልሆነ ለሌላ ግብአት እየዋሉ ነው ብለን ነው የምንገመግመው እኛ። ተማሪ ዋና አላማው ትምህርት ነው፣ ሌላ አላማ ሊኖረው አይችልም። ስለዚህ የመጣበትን አላማ በተገቢው አሳክቶ ነው መመለስ መቻል ያለበት። እንደ አንድ ተማሪ ሁላችንም ማለት ለኔ ብለን መጀመሪያ ማሰብ ያለብን ማለት ለኔ ውስጥ ብዙ ነገሮች አሉ። ለኔ የሚለው ቃል ይሄ ከሰልፊሽነት ምናምን አንጻር ሳይሆን ለኔ የሚባለው ነገር እኔ ውስጥ ወላጆች አሉ፣ እኔ ውስጥ ማለት አካባቢዎች ላይ የሚያቆኝ ሰዎች አሉ፣ እኔ ውስጥ የትምህርት ክፍል ጓደኞች አሉ፣ እኔ ውስጥ ብዙ ነገሮች አሉ። ማለት እኔ ስኖር በመኖሬ ትንሽ የምጠቅማቸው ሰዎች አሉ። በመኖሬ ብዙ ላልጠቅም እችላለሁ፣ ግን ማንኛውም ሰው በኖረበት ሁሉ ትንሽ ይጠቅማልና እኛ ተማሪዎች ነን ማለት ወጣቶችም ነን እና ለንዴቶች ለሁሉ ነገር ቅርብ ነን። ግን ራስ ወደ መግዛት ብንመለስ አሪፍ ነው ብዬ አስባለሁ። ቤተሰብ ወደ ሲለቁኝ ያላቸውን ብር ካላቸው ያላቸውን ንብረት ሽጠው የሆነ ነገር ማድረጎቻ ብር ሰጥተው ልከውኛል። ወደዚህ ሲለቁኝ እንድማር ተምሬ ለነሱ ትልቅ ደረጃ ድረስ እንድጠቅማቸው ነው እንጂ የተለያየ መረጃ እያየው እንድከስር አይደለም። ስለዚህ እንደኔ የማምነው ማንኛውም ተማሪ የመጣበትን ዓላማ ባይዘነጋ፣ ግቢ ውስጥ ስንገባ ለትምህርትና ለትምህርት ብቻ እንደሆነ ዓላማችን ብናስብ። እኔ ለምሳሌ የሶስት ቀን ጉዞ ተጉዤ ነው የመጣሁት የደረስኩት። የሶስት ቀን ጉዞ ተጉዤ እዚህ ደርሼ ሌላ ልባልታ የምሰራ ከሆነ የቤተሰቦች ልፋት አይደለም ልመልሰው፣ እንደውም እያከሰርኳቸው ነው። ስለዚህ ይህን ተገንዝቤ እኔ እንደ ራሴ ከሁሉም መረጃ ተቆጥቤ የፖለቲካ መጫወቻ ቁማር ሳልሆን ትምህርት ላይ ፎከስ አድርጌ ትምህርትን በአግባቡ እማራለሁ። አንድ የዩኒቨርሲቲ ተማሪ 12 ዓመት ሙሉ ተምሎ ዩኒቨርሲቲ የገባ ሰው የማሰብ ደረጃው ከፍ ያለ ነው ብዬ ነው ማምነው። እና የትኛውንም ነገር በሚዛናዊነት ማሰብ ነው እንጂ በስሜታዊነት በወገንተኝነት ወይም ደግሞ በተበድ ያለው ስሜት ነገሮችን ማድረግ የለበትም። ተማሪዎች ያው አንድና አንድ ዩኒቨርሲቲ ስንመጣ ተቋም ስንመጣ ወደዚህ ስንመጣ ስንትና ስንት ኪሎ ሜትር አቋርጠን እንደምንመጣ ይታወቃል። ምንመጣበት አንድና አንድ አላማችን ደግሞ ለመማር ነው። ለመማር ደግሞ አንድና አንድ ግባችን ደግሞ ሰላማዊ የመማር ማስተማር ሁኔታ ሲቀጥል ነው። ይህ ደግሞ ተማሪዎች የተለያዩ እምነት አለን፣ የተለያዩ ብሔር አለን፣ የተለያዩ ቋንቋ አለን እና ልዩነታችን ደግሞ እኛ አጠንክረን ካልያዝ ነው የተለያዩ ፖለቲከኞች ቁማርተኛ ነው ናል። እኛ ተማሪዎች እዚህ ሆነን ያለውን ነገር በተጨባጭ እናያለን፣ ሁሉንም ነገር ማለት ነው። ግን እዛ የተፈጠረው ነገር እዛ እየተላለፈ ያለውን ነገር እንደምናየው በጣም የተዛነፈ ወሬ ነው እንትን እየተባለ ያለው። ስለዚህ መረጃን ማግኘት ያለብን የራሳችን ዩኒቨርሲቲው የራሱ የሆነ ፔጅ አለው። እኛ ራሳችንም በራሳችን ኦብዘርቭ የምናደርገው ነገር አለ፣ ተጨባጭ መረጃዎች አሉ። ስለዚህ ትክክለኛ መረጃን ከዩኒቨርሲቲው የቴሌግራም ሆነ የፌስቡክ ፔጅ አለው፣ ከዛ ትክክለኛ መረጃ ወስደው መንቀሳቀስ አለባቸው ብዬ ነው የማስበው። ተማሪ ቢያንስ ለጊዜው ለአንድ አመት እንኳን ቢቋረጥ በእድሜያቸው አንድ አመት እንደሚጨምርባቸው ጥያቄም ካለ ያው አሁን መማር ማስተማሩ ስለጀመረ በፓርላማቸው ውይይት ዩኒቨርሲቲ ያደርጋል። በየኮሌጁ ውይይቶች ይቀጥላሉ፣ በየትምህርት ክፍሉ ውይይቶች ይቀጥላሉ። ያሉ ጥያቄዎችን እዛው በሰላማዊ መንገድ መፍታት እየተቻለ ወደ መተራመስ ወደ አለመረጋጋት እንዲያመራቸው ለሚገፋው አካል መንገድ ባይሰቱ ብዬ ላለሁኝ። ወላጆችም አሁን ባሉበት የማያውቁትም ምናልባት ይህን ፕሮግራም ወይም የኛን የሶሻል ሚዲያ የሚከታተሉም ካሉ መማር ማስተማሩ በአግባቡ እየተከናወነ እንደሆነ የልጆቻቸው ደህንነትም በአግባቡ ተጠብቆ ግቢ ውስጥ እንዳሉና የግቢ አገልግሎቱን በአግባቡ እያገኙ እንደሆነ እንዲገነዘቡ እፈልጋለሁ። ምንም መጨነቅ አያስፈልጋቸውም ነው። ሌላው ሚዲያዎች አሉ፣ አንዳንድ የኃላፊነት የጎደላቸው የሶሻል ሚዲያዎች አሉ። እነሱም ምናልባት እቺ ሀገር አንዱ ከሚዲያው ዘርፍ ከምጠብቀው ጉዳይ የገንቢ የሆኑ ሀሳቦችን ወይም ደግሞ የመረጃዎችን ማስተላለፍ ነው ከነሱ የሚጠበቀው። አንዳንድ ተገቢነት የጎደላቸው ሚዲያዎች መሬት ላይ የሌለውን ሀቅ የሚያስተላልፉትን ምናልባት ኃላፊነት ተሰምቷቸው ትክክለኛውን ነገር ወይም ደግሞ ተገቢውን መሬት ላይ ያለውን ነገር ሪፖርት ቢያደርጉ ወይም ደግሞ ቢያሳውቁ የሚል ሀሳብ አለኝ። ከዛ ውጭ መንግስትም እነዚህ አካላት ላይ የተገቢ እርምጃ መውሰድ አለበት ብዬ አስባለሁ። አንዳንዴ የአፍራሽ የሆነ ተልእኮ ያላቸው ሶሻል ሚዲያዎች አሉ፣ ግለሰቦች አሉ፣ ወይም ደግሞ የሆነ አካላትም አሉ። እነሱ ላይ የመንግስት እርምጃ መውሰድ አለበት ወይም ደግሞ
የማስተካከያ ስራ መሰራት አለበት ብዬ አስባለሁ። ይሄንን ነው መልእክት ማስተላለፍ ፈልገው።